Salam salam yetewededachu qedusan ye glory zone show takatatayochina kenya gara degmo abrachu degmo yegziabiren tsega yemtagelgulu ogonoch salam lenante yihun etiopiyan ertrawayan beetiopiya ustna andezu bemellaw alem ust honachu yihinen program yetekatatelachut abrachu degmo yegziabiren tsega demo yagelgelachu lelochim yakafelachu endone namnalen bezim degmo misganachin laqiyale sihon Zarim ባለፈው ጊዜያቶች ውስጥ በዚህ ፕሮግራም ውስጥ በመምጣት የህይወት ተመክሮን ማንነቱን የሚያምንበትን እምነት እንደዚሁም ደግሞ ወደፊት ደግሞ ሊሰራቸው ያላቸውን ደግሞ ሐሳቦችም ሲያካፍለን የቆየውን ወንድማችንን ኃይሉ ዮሐንስን ዛሬም በጥቂት ሐሳቦችና በተለየ አይዲያዎች ላይ ጥያቄዎችን ጠይቄዋለሁ ከመላሹ ጋራ መልካም ቆይታ ኃይሊ Abit. And program bekerbu gym house adrege. Exactly. And then a better antenagrahenyal yam degmo program mejem maria lai ka Facebook page lai le jimma kedusan yetes afa mastankakya. Talamadana. የለጅማ ቅዱሳን የተጻፈ ማስጠንቀቂያ በወንድም ዘላለም መንግስቱ የሚል ለጅማ ቅዱሳን እንደገና የሚል ርዕስ ያለው ማስታወቂያ ተልቋል አንተ እዛ ቦታ ላይ ስትኖር ጥቅስም አለው ሼር አድርገዋለሁ ራሴ አንተም ሼር አድርገው አየሁት ያንተ ራስህ Facebook page መርዳት ስላለብኝ የተቃዋሚዎችን ማገዝ ስላለብኝ ሞር ሰው እንዲሰማ ራሴ ማስተዋቂያ ከመሰራ የነሱን ተቃውሞ ሼር ባድርክ ሰው ሳምቶ ፕሮግራማችን ስለሚመጣ ባንድ ፊት ያው ያገዙኝም ነው እኔም እንደሚመጣ እንደሚቀር እንደሚመጣ የነሱን ማስተዋቂያ ሲያይ አንተ ጋር ሰው ይመጣል ይሄደልን ምንድነው ይሄ ነገር ብሎ ይመጣል ሰው እንጂ አሸሽም አይ ይሄ ነገር ግን ከዚህ በኋላ እንዳይጽፉ ማስተዋቂያ ነው ብለ ነግራቸው ከዚህ በኋላ እንዳይጽፉ ነው የሚያስመስልብ ለማንኛውም እዛ ላይ ያነበብኩት ነገር ላይ ጥቅስም አለው እሺ ምን እንድትሰሙ ተጠበቁ ማርቆስ 4:24 ከውሾች ተጠበቁ ከክፉ ሰራተኞች ተጠበቁ ካሰተኛ መገረስ ተጠበቁ ሚል በፊልጵዮስ ምዕራፍ 3 ቁጥር 2 ላይ የመርዝ ማርከሻ ወተት ነው ይባላል የቃሉን ወተት በብዛት ሰዱ ዘላለም ነኝ የሚል ነው እና እና የጅማ ቅዱሳን ከመርዝና ከመርዘኛ ትምህርቶች ተጠንቀቁ በሚል የናንተ ፖስተር አለው ከዛም ላምብበው አንድ ጊዜ በእውነት ምክንያቱም እንደዚህ እንደምታመን ካወቅኩኝ የእውነትም ስተት አስተማሪ ነህ እንደዚህ እንደተባለው እንደተባለው እንደዚህ ከሆነ ዛሬ ሞግተሃለሁ ምንም ደስ የሚለኝ ኢየሱስ ሰው ብቻ ኦኬ የመጀመሪያ ሰው ብቻ ሰው ደግሞ መንፈስና አምላክ መሆኑን ኦኬ ኢየሱስ ውሱንና ድኩም ቋንቋው ጥሩ አይደለም በጣም ድኩም የነበረ ሰውን ሁሉን ቻይ ከመያደርጉ ማለት ኤልሻዳይ ማለት ነው አይደል? ኤግዛክት ክርስቶስን የሚሸፍኑና ሰውን ለጥጠው ከሚገልጡ ኑሮዬ በቃኛልን ሳይሆን ዓለም ጠርቃትን ከሚሰብኩን ከሰማይ ክብር ሳይሆን ከምድራዊ ሀብት ጋር ከሚያጣብቁን ዘላም ለማዊውን አደብዘዘውብን ጠፊውን ከሚያደምቁብን ቃሉ ሳይሆን ቃላችን ኃያል መሆኑን ከሚነግሩ አሉ የእግዚአብሔር ቃል ሳይሆን ቃላችን ኃያል መሆኑን ከሚነግሩ ኦኬ መስቀሉንና ደሙን ቀራንዮንና ጎልጎታን ከቶም ከማያሳዩ ከአሳቾች ተጠበቁ የሚል ማስተዋቂያ ነው ያለው ያንተ ፎቶግራፍ የፓስተር አሮን ሊሉችም ፓስተሮች እዚህ ጋር አሉ ዘማሪዎች አሉ መሰለ የኔ ብቻ በቂ ነው ያንተም አለ በቃ አሉ እነዚህ አገልጋዮች አሉ እንደዚህ ነው ታምሩ ጻፋፊው ስለኔ የሚያምንልኝ ነው ጻፈው ማለት አያ አንዳንዴ ግሪዳ አንዳንዴ ግሪድ ማለት አንዳንዴ ስግብግብነት አለው ምንድነው ማየው የሌላውን ሰው ህይወት ዳሜጅ ለማድረግ በስማጥፋት የሌላውን ሰው ህይወት ረግጦ ለማጥፋት ወይም ገሎ ለማጥፋት ስማጥፍቶ ስም ለማግኘት አንዳንዴ ሰዎች እስከምን ጥግ እንደሚሄዱ ሳይ በጣም ግርም ነው የሚለኝ ይሄንን ምን ብየጠራውለው እስ ግሪድ ስግብግብነት ነው ያንተን ስም ዳሜጅ አድርጌ ስሜን አጥፍቼ ለምን ስሜን እንዲታወቅ ፈልግ
yantan identity destroy ke rasel lama sayet burwarat can you imagine bagzaber fit indi tasiyafi indona ehe awon yanabbko neger lene yitsafa ah albeqa bulo ketach 3 teks anbebelin nezan teksoch kalas chegerku melesetalu chal lene yitsafa teks no na betkel samioche ayto yene nifredu እንግዲህ እነዚህ ጥቅሶች የኃይሉ ዮሐንስ ሚኒስትሪስን የሚገልጡ ከሆነ እስቲ እናያለን ምን ምን ተጠቀሰልኝ ጥቅስ ማርቆስ 4:24 ምን እንደተሰሙ ተጠበቁ ኦኬ ምን እንደተሰሙ ተጠበቁ maybe ይሄ ጥሩ ነው ኦኬ ከውሾች ተጠበቁ ከውሾች ማለት ውሾቹ እኛንን ማለት ነው እኔ ከክፉይ ሰራተኞች ተጠበቁ ክፉ ሰራተኛ ነኝ እኔ ማለት ነው ታስተኛ መገረዝ ተጠበቁ ሐስተኛ መገረዝ ማስተምሮ ነኝ ማለት ነው አየ እነዚህ ሰዎች በሚናገሩበት ቃል ከፍታ መናገር አልፈልግም እነዚህ ማንንም የማይሰማቸው ሰሚነት የሌላቸው የስም ማጥፋት ሚኒስትሪ ከፍቶ የሚንቀሳቀሱ የትም ቦታ አገልግሎት ተጋብዞ የማያውቁ አንድ ትምህርት ጀምሮ መጨረስ የማይችሉ የሚችሉት የስም ማጥፋት ብቻ ነው የሚችሉት አንዳንድ ጊዜ ገለል ለማለፍ ወይም ደግሞ ስም ማጥፋትን ስም ለማግኘት መሯሯጥ በእግዚአብሔር ፊትም በሰው ፊትም ያስተዛዝባል እኔ ዛላ ይሄንን ሼር ያደረኩት አንዳንድ ጊዜ እኮ ሰው ምን ይለኛል ይባላል ደጋግሞ ሰውን ስማጥፋትና ሰውን ኮቴ መከታተል ሰው ምታዘብናል ግን አልተሳካም ለዛሬ ብዬ ዛፍኩት ለመሆኑ እንደዚህ ብሎ ይሄ ግለሰብ እንዲ ብሎ ተራሩጦ ኃይሉ ዮሐንስ ጅማ ይሄዳል ብሎ ጻፈ እና ተሳክቷል ቅዱሳን በልስታን የመጡት ያስተማርኩት ትምህርት ይው ተቀርቶ ፌስቡክ ላይ ቁጭ ብሏል እውነት እሱ ያለውና ዛ ላይ እኔ አሂጅ አስተማርኩት አንዳነ ከሆነ ሰሜ ይፍረድ ግን ጥያቄ አለ ጅማ መሄድ የምን ነው አንገበገባቸው ኃይሉ ያንስ ቤት አገሬ ነው ለምን አንገበገባቸው ዘይት የተሸጠበት ከተማ ነው ውሃ የተሸጠበት ከተማ ነው እንደፈለጋቸው ገብቶ ቀልደው የሚወጡበት ከተማ ነው ያንን ስታንዳርድ ሰቅዬባቸው ወጣው ገንዘብ አልሰበሰብኩም ሰጥቼ ነው ጣውት በራሴ ገንዘብ ነው ያገለገልኩት ምክንያቱም የኃይሉ ዮሐንስ ሚኒስትሪስ የኔ ትርፍ ገንዘብ ማግኘት ሳይሆን በገንዘቤ ወንጌልን አስተምሬ መውጣት ነው አድድት ሰው በጣም መጥቷል የመጡ ሰዎች ሁሉ አመስግነው ደስ ብሏቸው ወጡ ለአባት ክርስቲያን ጸልየን አንዳንድ ፓስተሮች መጥቶ ሰላም አሉኝ አገኙኝ በደስታ ስማቸውን አጠራ በየዋህነት መጥቶ በፍቅር አናገሩኝ ለትምህርቴ ጥያቄ ያላቸውን አቀረቡልኝ አስረዳዋቸው በዚህ ተላየ ኤ ግለሰብ ግን እዛ ቁጭ ብሎ ለምን እንቅልፍ ነሳው ምክንያቱም ገባ ሰሚ ያሳጣቸዋል መሰለኝ ሳስበው አንዳንዴ ባዶ የሃይማኖት ትምህርት አንዳንድ ጊዜ እናጋለጣለን ብዬ አስባለሁ ከዛም የተነሳ እንደፈለጋቸው መልሶ ሄዶ ቀልዶ አይመጡም እዛ ከተማ ሄዶ ዘይት አይሸጡም ድጋሚ ምክንያቱም ከኛ የሚሰሙት ትምህርት ወደ ኃይሉ ዮሐንስ የሚያጣብቅ ሳይሆን አንተን ወደ ክርስቶስ አንተን ሙሉ ሰው ነህ you are independent with the Holy Spirit ከክርስቶስ ጋር አንተ ሙሉ ሰው ነህ የሚል ትምህርት ነው ያለ። ሃይማኖተኛ የሆነ ሰው ቅድም ቋንቋ አንተ ከመግቢያ ጠየከኝ ላለመጠቀም ሞክር ነበር ይሄንን ግን ስለሚገልጥልህ ልጠቀም እንደ ነብይ ሲያገለግልክ ወደ ራስ ሰዎችን የሚያጣብቅ ትምህርት ተመላላሽ ታካሚ የሚያደርግ ትምህርት ይሄ ወንጀል ነው በእግዚአብሔር ፊት ያስጠይቃል እግዚአብሔር የላከን እንዳገልጋይ ሰዎች በክርስቶስ ሙሉ እንዲሆኑ ኢንዲፔንደንት እንዲሆኑ ራሳቸውን እንዲችሉ ቢታመሙ ለራሳቸው የሚጸልዩ ችግር ላይ ያጋጥማቸው ኢየሱስ ጌታ ነው ማለት የሚችሉ ልጆች ነው ፈልገው ነገር ግን ሁሌ ከዳይፐር እንዳይላቀቁ ወለኔ ብቻ የሚያመጥ ሲጨንቃቸው እኔ ጋር የሚደውሉ ሲቸግራቸው ናጸልይልኝ እጅ ካልጫንክ እንደዚህ ቃል ካላወጣብኝ እንደዚህ አይነት ልጆች ለማፍራት እንደዚህ ዲሲቭ ዲዮን ሰዎችን ደሞ ዘይት እንሸጥላቸዋል ውሃ እንሸጥላቸዋል ብዙ ነገር እናደርጋለን አድርጉ ያልናቸውን ያደርጋሉ ቁጭ ብለው ስንላቸው ይቀመጣሉ ተነሱ ስንላቸው ይነሳሉ እንደፈለግናቸው እናደርጋቸውን የማን ልጅ ነው እንደዚህ የምታደርገው ሶ ይሄንን ስለማስጥላቸው በየርኩበት ከተማ you are independent ለዛም ይቀበሉ of course እንጂ እነዚህን ያነሷቸው አስተምሮቶች ያንተ አይደሉም ኦኬ አስተምሮቹ አንተ ዛጋ ጠየቀው ምክንያቱም አመጀመሪያው ምንድነው አሁን ኢየሱስ ሰው ብቻ ነው በጣም አሪፍ በጣም አሪፍ ካስ ይዛጋ ቆምልኝ ዛጋ በእውነት እንደው እውነት እናውራ ኃይሉ ዮሐንስ ኢየሱስ ሰው ብቻ ነው ብሎ አስተምሮ ያውቃል? ፍጹም ሰው ፍጹም አምላክ ነው። ይሄንን ያልተናገርኩበት መድረክ አለ? እሺ መስማት የሚፈልግ ዛሬ ከኔ መስማት ይችላል? ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው።
አምላክነቱም ሰውነቱም ካሁን በኋላ የሚቋረጥ አይደለም ለዘላለም ተመልሶ እንኳን ሲመጣ ፍጹም ሰው ፍጹም አምላክ እንደሆነ ለዘላለም ከቅዱሳን ጋር ሲኖር የቤተክርስቲያን ራስ ብቻ አይደለም ጌታዋም ነው እሱ ራሱ ደግሞ ሰው ስለሆነ ሁሉን ላስገዛለት ለእግዚአብሔር አብ በፈቃዱ ይገዛል ሰው ነውና ሰውነቱ ለዘላለም የሚቋረጥ ነገር አይደለም ካሁን በኋላ ማለት ነው ነገር ግን ከኦሪጅን ከዘላለማዊ ማንነቱ እሱ አምላካችን እግዚአብሔር ነው ከድንግል ማርያም ከተወለደበት ሰዓት ጀምሮ ደግሞ ፍጹም ሰው ፍጹም አምላክ ሆነ ይሄ የሚቋረጥ ነገር አይደለም ከመጀመሪያው ስለዚህ እዚህ ጋር ይሄንን አታምነው ኢየሱስ ፍጹም ሰው ፍጹም አምላክ ነው ሰው መንፈስና አምላክ ነው አምላክ አሁን ቅድም እግዚአብሔር እኔ አይደለሁኝም ለሆነም አልችልም አልፈልግምም ብለኸኛል ይሄ አንተ ነው ክላል እቺ ከት እንደመጣች መጀመሪያ ነገር አንዴ ወደዚህ ቪዲዮ መኪናውስ ቆጭብኝ ትናንሽ አማልክት ነን ትናንሽ ክርስቶስ ነን ይላል እኔ እንደዛ ትምህርት አስተምራለሁ አቀ ትናንሽ ክርስቶስ አይባልም በመሰረቱ ሮንግ ትምህርት ነው ክርስቶስ አንድ እኛ የክርስቶስ ያካል ክፍል ነን እንጂ አንተ ተነስተ ክርስቶስ ነህ ማለት አትችልም ኢየሱስ ራሱ አሁን ከሞት ከተነሳ በኋላ ቤተክርስቲያን የምትባል አካል ከለበሰ በኋላ ብቻውን ክርስቶስ አይደለም ይህ ኢየሱስ የቤተክርስቲያን ራስ ሆነ አንድ ላይ ከባዲው ጋር እኛ the body of Christ ይላል እንግሊዝኛ በአማርኛ የክርስቶስ አካል ይላል እኛን ደግሞ ብልቶች ይላል ይሄ እንግዲህ ቋንቋ ነው ኢየሱስ ደግሞ የቤተክርስቲያን ራስ ሆነ አይደል እንጂ ይሄ አንተን አያድርክ ቆይ የሚመለከተኝ ቦታ አለ እንደው ከዛ በመነሳት አማልክት ነን ትናንሽ አማልክት ምናምን ሲባል አይ ካላችሁ ላይ ቀር ትናንሽ ሳይሆን ትላልቅ አማልክት ነው በቪዲዮ ስትሰነው እንደሱ በለ ይሰራ እሷን አስጮሁት አስጮሁት ለማለት ነው ያልከው አይደለም አይደለም ትናንሽም አይደለም የኃይል እና የስልጣን ማነስ የለንም እንደ እግዚአብሔር ልጆች ሜቢ ላንተም እንግዳሉ ይችላል አባባ ያውል አምላክ ማለት ምን ማለት ነው ቃሉ ይመጣላቸውን አማልክት ካላቸው እኔ እግዚአብሔር ልጅ ነኝ በማለት ለምን ተግሪን ትፈልጋላችሁ አለ ኢየሱስ በቴዎሎጂያን እንግዲህ ቴዎሎጂ ተማሩ ሰዎች ሰሙኛል አንድን ጥቅስ ወስዶ ዶክትሪን ላውላ ለመመስረት በብሉይ ኪዳን ውስጥ የተጠቀሰን ጥቅስ ወይ በአዲስ ኪዳን ጸሐፊዎች ወይ በኢየሱስ ወይ በደቀ መዛሙርቱ ተደግሞ የተጠቀሰ መሆን አለበት አለበለዚያ መረን ይለቃል ለምሳሌ ሶስት ዛፍ ስላየ ሶስቱ ስላሴ ያሳያል ማለት አትችልም አምስቱን ድንጋይ ዳዊት ያነሳውን አንስታ አምስቱን ኦፊስ ያሳያል ማለት አትችልም ለዛ አልተጠቀሰም በብሉይ ኪዳን የተነገረ በአዲስ ኪዳን በኢየሱስ ወይም በደቀ መዛሙርቱ መጠቀስ አለበት ለምሳሌ አለቱ ክርስቶስ ነው የሚል ሐዋርያ ጳውሎስ ተክሶታል ያን አለት ክርስቶስ ነው ያልክ መስበክ ይችላል የተጠቀሰው ማለት ነው ብሉይ ኪዳን ውስጥ የሆነ ነገር ስላየን ብቻ አንተን ዶክትሪን አልመሰረትም በዛ መልኩ አማልክት ናችሁ የሚለው ቋንቋ የምትመለኩ እግዚአብሔሮች ናችሁ ማለት አይደለም አምላክ የሚለው ቋንቋ እኮ ኤሎሂም ከሚለው ቋንቋ የተረጎመ ነው ታዲያ ኤሎሂም እግዚአብሔር አይደለም ወይ ኤሎሂም የሚለው ለእግዚአብሔር ብቻ አይደለም የተጠቀሰው ለገዢዎችም ኤሎሂም ነው ለምሳሌ ቃሉ ይመጣላቸው የሚለው ቦታ ላይ ኤሎሂም ነው የሚለው ይብሩ ሰው የምድር ኤሎሂም ነው በአየር በየብስና በባህር ያሉትን ግዙ ሲል ባረካቸው እነዚህ ገዢዎችና ፈራጆች ማለት ነው ትርጉሙ judges and rulers ማለት ነው ኤሎሂም ማለት ከዛ የተወሰደ ነው አምላክ የሚለው አምላክ ተመላኪ አይደለም ነው ኮንሰፕት አምላክ እንጂ ተመላኪ አይደለም ሰው አምላክ ማለት የሚገዛና የሚፈርድ ማለት ነው የሚመለክ የሚለውን ቋንቋ አንድ ላይ ተጠቀምንበት እንጂ የተተረጎመው ኤሎሂም ከሚለው ነው ኤሎሂም ማለት judges and rulers ማለት ነው ግልጽ በሆነ መንገድ ገዢዎችና ፈራጆች ተመላኪ ማለቴ አይደለም ግልጾልን ጋር እግዚአብሔር አምላካችን ነው አንድ አምላክ ነው እናመልከውኛ አምላኪ ፍጡሮች ነን በቅሱን ነው የእግዚአብሔር ልጆች ነን ገና ለገና አማልክት አልኳችሁ አላችሁ የሚለውን ቋንቋ ያም እስቲ ጥያቄ ልጠይቅ ያ ማለት አምላክ ማለት ማለት የነማን አምላክ ነው ዘመን መልስ የላቸውም መልስ የለም አንዳንዱ ጠጋብዬ ያ ማለት አምላክ ይላል መጽሐፍ ቅዱስ አማልክቶቹ እነማን ናቸው ብዬ አገልጋዮችን ጠይቃለሁ አንዳንዱ መደናብር ጀምራል አንዳንዱ የአዛብ አማልክት ኦኬ ሰይጣኖች እነዚህ ነባአል አሸራ ምናምን ይሉ የነሱ ነው አይላሉ አሃ እግዚአብሔር እነዚህ ጅኒዎች እነዚህ ሰይጣኖች የአዛብ ጣዖታት የነሱ አምላክ ነው ይያልከኝ ነው ላጅ ተረስተ ኦኬ ሽማን ነው አምላክ ክራይ ገባቸዋል እግዚአብሔር በአማልክት መካከል ቆመ እስከመቼ ባሰት ፍርዳላችሁ አቁማ አስተውሉም እኔ ግን አልኩ አማልክት ናችሁ ሁላችሁም የልዑል ልጆች ናችሁ ኦኬ እነማን ናቸው በአማልክት መካከል ቆመ የተባለው በአህዛብ አማልክት እነዚህ ሰይጣኖች ይሉም አዶ ከብሬ ተቋረ አዚማ ጂኒ ቡዳ ምናምን
በእነሱ ማከለ ደግሞ ነው እነማን ናቸው ማልክቶቹ? እግዚአብሔርስ ያ ማልክት አምላክ የተባለው እነማን ናቸው አምላኮች? ስለማን ነው የሚያወራው? ኢየሱስ ተቀሰልን አይደል እንዴ? አማልክት የእግዚአብሔር ልጆች ናቸው። አማልክት የአምላክ ልጆች ናቸው። አማልክት የሚለው ቋንቋ ሰው የምድር አምላክ ነው። አምላክ ማለት እኮ በገዢነት አሁን ምን መሰለህ? ቋንቋ ተጽፈን ሆነ ልቀይሮ። አዎ ቋንቋ አሁን ያሁን ቋንቋ ለአንድ አይነት ቋንቋ ለሁለት ኤግዛክትሊ ቋንቋው ልቀይሮ እሺ ለሁለት ነገር ጠቀሜታ ላይ የሚውል ኤግዛክት ከመሆኑ አንጻር መሆኑን አንዳንዴ ቢነገር ኦኬ አይ አንዳንዴ ምን ይሆናል መሰለህ እንደው አሁን እንደ ሰው ነው ጥሩ በቃ ለሌሎች ሰዎች መልእክታችን እንዲደርሳቸው ከሆነ ፍላጎታችን ሚያስተናክላቸው ከሆነ ለምን አንተውም ነው አዎ አንዳንዴ ቋንቋውን በሚገባቸው ቋንቋ ሰዎች ቢቀይሩላቸው ቢየምላቸው ጥሩ ነበር ካስዬ ዚህ አዎ በእውነቴ ነው ማለት እኔም አግሪውት ለምሳሌ ሰው መንፈስ ነው የሚለው ኢትዮጵያውያንን የሚያስተናክል ከሆነ ሚጸየፉትና የሆነ የሚቆረቆራቸው ከሆነ የውስጥ ሰው የውጭ ሰው ብለ ለምን ቋንቋውን አትቀይሩም እሱ ማንንም ባዘና አያደርግም አሁን እንደሱ አሁን እንደሱ አይነት ለምሳሌ አሁን ገዢነት ባለስልጣንነት እንደነዚህ አይነት ለምን መሰለህ አላቆ ድሮ ጀመርኩት ኦኬ ትምርቴን እንደዚህ ብለህ ነበር ብሎ ከኋላ ቪዲዮ ጎትቶ ሳመጡ እኔ ኮንትሮቨርሲ አንዶንም አላቀም ነበር አሁን እነዛ ነገሮች በዛ ስትከሰስ አሃ ካላችሁማ ቆነቱ ይሄ ነው ቋንቋ ተጠቅመውበታል የመጽሐፍ ቅዱሱ ላይ በዚህ ቋንቋ ተጠቅመዋል የመጀመሪያዎቹ ተርጓሚዎቹ ሰዎች ከሚል በዛው ተሄደበታል ከስክራች ቢጀምር አሁን አገልግሎት ቢጀምር ምን ብየ እንደምጀምር ታውቃለህ እሺ ከስክራች ቢጀምር ኮንትሮቨርሻል መሆን እንደማልፈልግ በዚህ ልንገርህ ሰው መንፈስ ነው የምትለው ኢትዮጵያውያኖች እንደምታስተናክል ገብቶኛል ካስተናክል ደግሞ ነው ማስተናከር አይደለም አላማ ስለዚህ መጥቼ ምን ብለው ኦሬዲ በዚህ ባልታወቅ የውስጠኛው ሰው የውጭው ሰው የውስጥ ሰው ለሁለት ይከፈላል መንፈስና ነፍስ ናቸው የውጭው ሰው ደግሞ አካላችን ነው ይሄ ደግሞ በብሉይ ኪዳን ቤተ መቅደስ ይመሰላል ቅድስተ ቅዱሳን ቅድስትና አደባባይ የእግዚአብሔር ነገር የሚገለጠው በቅድስተ ቅዱሳን ውስጥ ነው እሱ ደግሞ በመንፈሳችን ይመሰላል እንዴ ያውቁ ባስተምር መሰረት ሶስ ይወደኛል ወንጌል ይወደኛል መካነ ኢየሱስ ይወደኛል በተለቃለዩት ይወደኛል ስለዚህ ተስክራቸውን በጀምር ምን አጨቃጨቀኝ ወዳጅ እነሱም ያውቁታል ምላው ነገር ሳይገባችሁ ስለቀረ ሳይሆን የግድ ኢትዮጵያዊ ኮካኮላ ለማድነቅ ፔፕሲ መስደብ አለበት ፔፕሲ ግን ስደብ አይደለም ለኔ የፈለኩት ኦኬ አማልክት የሚለውን ድሮ የጠቀምኩት ከዛ አላስወጣ ሲሉኝ ትናንሽ አማልክት ነን ትናንሽ ክርስቶስ ነው ትናንሽ ክርስቶስ ባይዘው የስተት ትምህርት ነው በጣም ለምን መሰለ ትናንሽ ክርስቶስ የለም ግድ እንደዚህ ነው የባዲ ኦፍ ክራይስት አካል ለምሳሌ እቺ ጣቴ ሃይሎ ዮሐንስ ነኝ ማታት ይችላል ያሃይሎ ዮሐንስ ፒንኪ ጣት ነች በቃ ያውም ስም አላት ፒንኪ ኦራይት እኔ እንደ ሃይሎ ዮሐንስ አንዲት ብልት ነኝ በእግዚአብሔር ቤት በእግዚአብሔር ባዲ ኦፍ ክራይስት ውስጥ አንተም እንደዛው አንድ ሰው ተነስቶ እኔ ክርስቶስ ነኝ ወይም ትናንሽ ክርስቶስ ነኝ ሲል ስንት ክርስቶስ አለን? አንድ። ያ ክርስቶስ ማን ነው? ኢየሱስ ራስ የሆነበት ቤተክርስቲያን አካል የሆነበት አንድ ላይ ይሄ ክርስቶስ ይባላል። ኢየሱስ እና ክርስቶስ መካከል ራሱ ልዩነት አለ። ኢየሱስ የእግዚአብሔር ልጅ አምላክ ሰው የሆነው ከድንግል ማርያም የተወለደው ያ የገሊላ ሰው መጽሐፍ ቅዱስ ከእግዚአብሔር ዘንድ የተገለጠ ሰው ነበር የተባለው ፍጹም አምላክ ፍጹም ሰው። ክርስቶስ የሚለው አይዲያ የተቀባ ማለት ነው። ሞር ሚኒስትሪ የሚያሳይ ነው። አገልግሎትን የሚያሳይ ቅባትን የሚያሳይ ነው። ኦፊስ ነው አይደል? አዎ። ለዚህ ኦፊስ ግን ምድር ሲፈጠር ጀምሮ እግዚአብሔር ሲያዘጋጅ ነው ኖሮ ለዚህ ፊት የሚያደርግ ሰው አልተገኘም። ያ ምክንያቱም አሁን ይሄንን ኢየሱስ ሰው እግዚአብሔር ክርስቶስን ጌታም እንዳደረገው ክርስቶስን ጌታም እንዳደረገው ያን ኢየሱስ ከድንግል ማርያም የተወለደውን የገሊላ ሰው የናዝሬት ከተማ ሰው ወሰደና እግዚአብሔር ክርስቶስ አደረገው። በሌላ መማት እንደው ታውቃለህ? ካሳውን ለማን ከናዝሬት አንስቶ አምጥቶ ፓስተር አደረገው? ግን ብዙ ፓስተሮች አሉ። ብዙ ክርስቶሶች ግን የለም። አንድ ኦፊስ፣ ይህ ኦፊስ ዓለም የሚድንበት ኦፊስ ነው። ሞት ያለበት ነው። ዋጋ የሚያስከፍል ንጹህ መሆን ያስፈልጋል። እዚህ ኦፊስ ለመግባት መሰረቱ ሁሉ ስንፍና ይከስተዋል። ግን አይ ጋት ዩር አይዲያ ብዙ እንዳንወስድ ብዬ ነው። አሁን አንዳንድ አስተማሪ ሰውን ስለዚህ ዋሽቷል ግለሰቡ። እኔ ሰውን በተመለከተ ሰው መንፈስ ብቻ ነው ብያላቅም። መንፈስ ነፍስ መንፈስ ነው። ነገር ግን እንዴት ነው የሚቀመጠው? ሰው መንፈስ ነው ነፍስ አለው በስጋው ውስጥ ያድራል። እሱ ያንተ አቀማመጥ ነው ወይም ደግሞ ያንተ ሳይሆን የተቀበልከው የሚከፋበከው ወይም የከተማርክበት ትምህርት ቤት ውስጥ የተመቸ ዴፊኒሽን አይ ለሚከፋቸው ማለት አ እንዲላስከፍት
የውጭ ሰው እና የውስጥ ሰው ይባላል። እቺ ሌላኛው ቨርዥን ነች። የውስጥ ሰው ለሁለት ይከፈላል፣ መንፈስ እና ነፍስ ይባላሉ። ነፍስ በራሷ ማንነት የላትም። ማንነት ያላቸው ነፍስና መንፈስና ስጋ ናቸው። ነፍስ መሃል ላይ እንደ ኮንሶል ሲስተም እንደ ቴርሞስታት ነች። የሰው ነፍስ የመንፈሳችን ነው፣ የስጋ አይደለም። ሰው በስጋ ሲሞት ነፍስና መንፈስ አብሮ ነው ከስጋ የሚወጡት፣ ለዘላለም አብሮ ይኖሩት። ተመልሰን ስንመጣ ጌታ ሲመጣ ግን ስጋችን ይነሳልና እንዳሁኑ ነው። እንደዛውን ከተላ በቃ የውስጥ ሰውና የውጭ ሰው የሚለው ተስማምቶኛል። ግን ሰው መንፈስ ነው፣ ነፍስ አለው። በስጋ ውስጥ ያለው እሱ አላትረስ ዋናው ነገር ከዛ ካልተነሳ አሁን መንፈሳዊ ነገር ማውራት አይቻልም። ፊር ነው ፊር ነው። አሁን እኔ እሱን እንደምን እንደመወስድበት አቃና አይደል? አሁን እውነቶች በራሳቸው የቆሙ እንጂ ከሆነ ነገር ጋር የተያያዙ አይደሉም ብዬ ነው ያምናለሁ። ለምሳሌ righteousness ወይም ጽድቅ salvation ወይም ደግሞ identity እምንላቸው ነገሮች ሁሉ በአጠቃላይ ሁሉም ከመንፈስ ካልተነሳ መተርጎማቸው ኖ ከመንፈስ ሳይሆን እኔ እያንዳንዱ ነገር ከክርስቶስ ነው የሚነሳው ነው ብዬ ማምነው። እንደኔ ከክርስቶስ ነው የሚነሳው። ክርስቶስ ትምህርት ሳይሆን መገለጥ ነው ለኔ። ኢንፎርሜሽን አይደለም ክርስቶስ፣ አብርሆት ነው፣ መገለጥ ነው። አብ ከሳበው በስተቀር ወደ እኔ የሚመጣ የለም፣ አብ ሊገልጥለት ከሚወድ በስተቀር ወልድን የሚያውቀው የለም ይላል። ስለዚህ ያ ክርስቶስ መገለጥ ከሆነ ክርስቶስ ከተገለጠልኝ በክርስቶስ የሆኑ እውነቶች ሁሉ ሊሰወሩብኝ አይችሉም። እሱ ጋር በዚህ ከሆነ ከኔ ውስጥ ካለው መንፈስ አይደለም የምንነሳው። መሰረቴ ከኔ ውስጥ ያለው መንፈስ ሳይሆን ክርስቶስ ከሆነውና ከሰራው ከተነሳው የተሰራብኝን ሚስ ላረገው አልችልም። ካስየነስ ምን ደማሙ አኔ ሳልቬሽን ካይሉ ያንስ ነው የሚመጣው። ኦፍ ኮርስ ኢየሱስ ጌታ ነው። የሆንኩት ሁሉ የሆንኩት በሱ ነው። እሱ የወይን ግንድ ነኝ እና ተቅርጫፍ ናቸው። ቅርንጫፍ ግንዱን አሸከሙ፣ ግንዱ ቅርንጫፉን ይሸከማል እንጂ ያለ ኢየሱስ ነው ምንድን ነው? የሆንኩትን ሁሉ የሆንኩት በርሱ ነው አይደል? ይሄን ነው ማለት። አሁን ሰው ማን ነው ምትለው? እዚህ ጋር ቀድም ያነበብክልኝ ገለሰቡ መንፈስ ነውና አምላክ ነው አለ። መንፈስ ብቻ አይደል? መንፈስ ብቻ በመሰረቱ ቢንግ አይደለም፣ ንፋስ ወይም የሆነ ጭጋግ ደመና ምናምን። መንፈስ የተባለ ማንነት እግዚአብሔር መንፈስ ነው አይደል? ብቻውን ነፍስ አለው እግዚአብሔር። አሁን አንዳንድ ሰው እግዚአብሔር ነፍስ አለው እንዴ ሲለክስላቸው ዝም ይላል። ለምሳሌ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አትሰኝም ይላል። ነፍስ የሌለው መንፈስ በመሰረቱ ፐርሰን አይደለም። እግዚአብሔር መንፈስ ነው፣ ሕያው ነፍስ አለው። ይደሰታል፣ ያዝናል፣ ኢሞሽን አለው፣ መንፈስ ቅዱስን ፈቃድ አለው፣ ኤግዛክትሊ እውቀት አለው። ነፍስ ምን ነው? ይሄ ነው የእግዚአብሔር ልጆች ከአባታቸው የወረሱት ይሄን ነው። እግዚአብሔር መንፈስ ነው፣ ነፍስ አለው። ሰውም መንፈስ ነው፣ ነፍስ አለው። ከስጋ ወጥቶ እኮ ሰው አቶ ከላይ ይባላል ካሴ በኖርማል አጠራር ነው። አሁን እሱን ነገር እሱኛው ሎጂክ ለኔ አሁን የማይስማማኝ ኃይል አሁን ፌፍሶ ቤት ምናምን ነገር የሚለው ነገር አሁን እሱኛው የማይስማማኝ ሙሉ አይገልጥልኝም። ለምን ብትለኝ በዛ ቦታ ላይ ሬሳው ለማለት ባህላችንም አይፈቅድልንም። አቶ ከሌ ነው የምንለው to be honest አንተ ቆይ ወደ ሰማይ ሄደው ቆይ ለንገልና ላንሳ ሪሳው ለማለት ባህላችንም ካልቸራችንም አይፈቅድልንም። ሰዋዊነትም አይሰለማይሆን ሰዋዊነትም ስለማይሆን እና ለምሳሌ አሁን ለምሳሌ ሰው የና ላዛር ጋር ትደልኝ ሲምፕል ነገር ላንሳል። ለምሳሌ አሁን ውሻ መንገድ ላይ በመኪና ጋር ተታቃለ to be honest ገጭጫ ጋር እሺ ሞቶ አሜሪካ ውስጥ ይሙት አይምታላክም እሺ። አሁን ያው ውሻ መንገድ ላይ ሞቶ ስታገኝ ስቲል ምንድነው ብለ መጣው? ውሻ ነው ውሻ ነው ግን የውሻ ነፍስ ግን ወደ ላይ ገና አይሄድም። የእንስሳ ነፍስ እንዳላቸው አቃለው ወደ ምድር ይቀራሉ ይላል። የእንስሳ ነፍስ ግን የስጋቸው ነው። ስጋ ሲሞት ነፍስ ይጠፋል። የሰው ነፍስ ደግሞ የመንፈስ ነው። ስጋ ሲሞት ነፍስና መንፈስ አብረው ይቀራሉ። ግን ስታየው ግን ውሻውን ገጭቸው ነበር ነው የምትለው። የሞተ እንኳን ግን ካስዬ ከዚህ ሁሉ ወደ መጽሐፍ ቅዱስ ለማታመጣኝ። ስለዚህ ገብቶኛል። ቀድም በለቅሶ ቤት ስለሄድክ እኔም ደግሞ በሌላ ለቅሶ ልመልስልህ ብዬ ነው በመጣህበት ልመልሰው ብዬ ነው። ኤኒዌይ ዋናው ነገር ምንድን ነው? አሁን ስንነሳ ሁልጊዜ ሴንተር ኦፍ ናሌጅ፣ ሴንተር ኦፍ salvation, center of righteousness, center of eternity, center of everything. Then ሁሉን ነገር the whole truth of God ብለን የምንለው ነገር ሙሉውን ነው የምናየው አይደል? Yes. ሙሉ እውነቶችን አንቆ ከቁንጽል እውነቶች ወደ ሙሉ እውነቶች ስንሻገር ሁሉ ነገር ላይ መነሻችን ክርስቶስ፣ መድረሻችን ክርስቶስ ነው ሙሉ ያለበት። በኢየሱስ ጀምረን በኢየሱስ ነው የምንጨርሰው። Exactly. ወደኛ ስናመጣው አላጎሪ የምናደርግባቸው ነገሮች
እንድቀድም እንደተነጋገር ነው ኮንትሮቨርሻል የሆኑ ቋንቋዎችን እንድንጠቀም ወይም አስረጂ ሆናሉ ብለን እንላቸው ምድራዊ ግን ሙሉ እነቱን ግን ሊገልጹ የማይችሉ ቁንጽል የሆኑ ደካማ ማስረጃዎችን ስንጠቀም ሰዎች በደከመ መንገድ እነታችንን በተሳሳተ መንገድ ይሰሙታል ከዚህ አንጻር ነው ማለት ነው እና በአብዛኛው ስንነሳ ከዛ ቢነሳ ብየላሉ እንደ ያው ትንሽ እስኪ ከእግዚአብሔር ቃል ላይ አትችልም አዎ ግን የሉቃስ ወንጌል ምዕራፍ 16 ላይ ያለው ታብታብ ሰውና ላዛር ምሳሌ ነው እሱ ኢየሱስ ምሳሌ አድርጎ ያስተማረበት ነው ፊገራቲቭ ስፒች እንጂ ምንም አልክድም ዲቴል አይደለም ኢየሱስ ግን የውሸት ምሳሌ ይጠቀማል የሚል እምነት የለኝም ፊገራቲቭ ስፒች እና የውሸት ልዩነት አለ እሰ ታርቡ ፓራብል ነው ፓራብል ኢየሱስ ክርስቶስ ለምሳሌ ወደ ኢያሪኮ የሚወርድ አንድ ሰው ነበር ወንበዴዎች አገኙ ረብደው ሲል ፓራብል እሰ ፓራብል ግን ኢየሱስ ከተጠቀመ እውነት ነው ዶክትሪን እዛ ላይ ስለደግስ መሰረተም እሱ ላይ አሁን እሷነች ፓርቷን ቀደም ያላት ዶክትሪን አንድ መሰረተም ነው ምክንያቱም አሁን the whole truths እናነሳ እሺ እሷን ከሸሸለ ለላ ጥቅስ ላይ እየሸሸዋት አይደለም እንዳንስትባት አንስትም አሁን ለምን ብትለይ ለምሳሌ figurative speech እያንዳንዱ ነገር ከተነተንክ የተሳሳተ ኢንዲንግ ላይ ነው የምትመጣው አዛኔ ደማኛ ከኢየሱስ ከተናገረው ምን አላልፈ አዎ አሁን ለምሳሌ በሰማያት ኢየሱስ ይባስቀመጠው መንገድ ሲኦልና ገነት እንደዚህ እንደጎረቤት እየተጠራራ በአጥር በኩል መታወራበት አይደል እኔ ሷም ታም ገባኝ ትንሽ ተለየሽ ነች እኮ ግን ሊናገር የፈለገው ዋናው ኤግዛክትሊ ዋናው ሷ ፓርት ነች አሁን እንጂ እዛ ቦታ ላይ የነፍስና የመንፈስነት ምናምን ኮንሰፕት አይደለም አይ አግሪ ኮንሰፕቱ ሌላ ነው ከሞት በኋላ ህይወት አለ ታሪኩን ከላይ ጀምርስታው beyond the body alone ያስተማረበት ስፍራ ነው ግን እዛ ጋር ያየሁትን ጥቂት ነገር ልናገር ብዬ ነው ሁለቱ ሰዎች በመድረ አብሮ ይኖሩ ነበር በአብሮ ሲኖሩ ሳለ መጀመሪያ የሞተው ማን ነበር አብታም ሰውዬ ነው አላዛር ነው የሞተው አላዛር ሞተ እና ለሱ ስላልተረስኩ የትኛው መቼ እንደሆነ ባይብል አንብባል አታጭበር ስማል ሶሪ እና አላዛር ነው የሞተው መጀመሪያ ባልሳሳት መላእክት መጡና ይላል ወሰዱት ይላል በጣም የሚገርመኝ ቃል እኔ በቅርብ ነች ነገር ያየዋል መላእክት መጡና ወሰዱት አላዛር ተወስዷል ማለት ነው ግን ወደ መቃብር ሄደ አካል አልነበረም ወይ ተፈነለ ያለው ከምን ተነስቶ ነው አላዛርን የጠራው እዚህ ጋር ከስፒሪት ቢንክ ማቆኑ ማለት ነው ሀብታሙ ሰው የጠራው ሞተ ግን ደ ኮንሰፕት ወይ ኮንሰፕቱ ጋር ልመጣል ካስዬ ቆይ ፕሊዝ ሀብታሙ ሰው የጠራው ሞተ እኔ በጣም ያስገረመኝ ነገር ልነግረው እኔ ሰው መንፈስ ነው ልላል እዚህ ጋር ሀብታሙ ሰው ሲሞት ሞተና ቀበሩት ይላል እስኪያም ደም ይታይ አላዛር ሞተና መላእክት መተወሰዱት ሀብታሙ ሰው ሞተና ቀበሩት ሀብታሙ ሰውየም አላዛርም ስፒሪቹዋል ኢምባዲ ናቸው ሰው የተባለ አይደል የዳንም ያልዳንም ስፒሪቹዋል ኢምባዲ ነው አይደል ሀብታሙ ሰውየ ሞተና ቀበሩት ካለ የሚቀበረው በስጋው ነው አይደንቲቲው የተጠራው አላዛር ደግሞ ሞተና ወደ እግዚአብሔር ወደ አብርሃም እቅፍ ወሰዱት ሲል ስጋው ተቀብሯል እኮ በስፒሪት ነው የተጠራው ስፒሪትና ሶል አንድ ላይ ኦኬ ከዚህ ነገር ምን እንደማር ታጋለ የማያምን ሰው ስጋ ብቻ ነው መንፈስ ነው ብዬ ሳይሆን ማምነው የማያምን ሰው ምንም እንኳን ስፒሪት ቢንግ ቢሆንም እንኳን ስላልዳነ ካርናል ስለሆነ የሚታየው ማንነቱ ነው ማንነቱ የሰውየ እንዳል ላይ ቆጠረ ስፒሪትና ሶል መንፈስና ነፍስ ምክንያቱም ሙት መንፈስ ስለሆነ የሚጠራው አይደንቲቲው ባካል በሚታየው ማንነቱ አሁን አላጎሪን ያደረገ አላጎሪ አይደለም አሁን ምን ማለት አሁን የኢየሱስ the main purpose of that parable is different and the whole context is in the መለከት ለምጣ አለ ልጨርስልህ እነዚህ ሰዎች በመድር ነበር ኦኬ ሁለቱም ሞቱ እን ከዚህ ወጣ የሆነ ቦታ ተገናኙ ሰዎች እንዴ ትላንትና አልሞቱም ምን እነዚህ ሰዎች ያኛው በአብርሃም እቅፍ ሲጽናና ይሄ ሲወዱ ሲሰቃይ ብቻ ያወሩትን ቀደም እንዳልከው ኔክስት ዶር ባትር ላይ እንደሚያወሩት ላይሆን ይችላል ኢየሱስ ክርስቶስ ዋናው ፒክቸር ያስል አይደለ እኔ አማውን ስለ ሲኦል ፎርጌት ኢት በመሰረቱ ነው ሲኦል እኔ ሳታት መስለኝ ማለት ነው ግርታር ግልኛ እንዳይቀየሙኝ ነው ሲኦል የለም ብሎ አለ ሲኦልቶች አሁን በትምህርት ይያ እንደው ሌላ ቀን አሁን ብናነሳ ሲኦል እንዳለ መቼ ሳልናን ግጥም አልኩ አስፈሪ ነው ዘግናኝ ነው ከእሳት በላይ አስፈራል ሲኦል ቴንክ ዩ ስለ ሲኦል እኔ ሰው ሁሉ እንግዲህ ያወራኋቸው ቴዎሎጂያን ሁሉ አግሪ ያደረጉኝ ሲኦል ማለት እግዚአብሔር በማይገኝበት ስፍራ መሆን ነው ያ በጣም ያስፈራው እሱ ነው ከእሳት ይልቅ እሳት ምሳሌ ይመስለኛል እሳስበው ግን እርግጠኛ አይደለሁ ሰላም የተወደዳችሁ ቅዱሳን በነበረን
ቆይታ በጣም እንደተባረካችሁበት ብዙ ነገሮችንም ደግሞ እንደተካፈላችሁ አምናለሁኝ። የግሎሪ ዞን ሾው ነው ከወንድሜ ኃይሉ ጋራ የነበረን ቆይታ ይቀጥላል። ተመልሰን እንመጣለን። በዚህ መካከል ግን የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ ላይክ ሼር በማድረግ ደግሞ በስክሪኑ ላይ በመታገኙት አድራሻ ደግሞ መልእክቶቻችሁን ደግሞ በመላክ ደግሞ አብራችሁ እንድትሆኑ በፍቅር ጠይቃለሁ። የፖለቲካ ላይፍ የፖለቲካ ባህሪ ነው ሁሉም ውስጥ ገብቶ እንደዚህ መጎነታተ ሰው ከእግዚአብሔር በተወለደው ማንነቱ እንጂ የሚጠራው ከወላጅ አባቱና እናቱ ባገኘው ማንነቱ አይጠራም። ነምበር 1 ፖለቲከኛ ነበር ማለት ነው። እንዳውም ፖለቲካል ሳይንስ ለመማር አሰብ ነበር አለኝ። አይ ስትናገር ሰምቼ አውቃለሁ። ዘር አልተናገር ዘር ተናገረሰ ተናገረ አለ። አይ ቶ አም ቱ ቢ ኦነስት ኖ ገመተን አይደለም ዘለ የጴንጤው ማህበረሰብ አሁን በፖለቲካ ላይ ያለውን አይነት አመለካከት እራሳቸው ጉዳይ ነው ሱነኔ አመለከተው። በሀገራቸው ጉዳይ ግን ሁለት አይነት ሐሳብ ይላቸው ኃይልሻ ደስ እንደ አንድ አገልጋይ በእግዚአብሔር መንግስት ውስጥ አለ። ከዛም ሲቀጥል በብዙ አይነት ሰዋዊ መንገዶች ታልፋለ። ማንኛቸው ሰው ላይ ጣት መጥቀስ አይችልም። ማንንም ከማንም አይሻል። አንዱ ሰርቆ ይሆናል፣ አንዱ ዘምቶ ይሆናል፣ አንዱ 20 ሰት መስካሪ ነው፣ አንዱ አጭበርባሪ ነው። ጌታ የሚሸፍነው ነው ያቆማል።